እሺ ተማሪዎች እንደምን ሰነበታችሁ? ይህ ከዋሸራ አካዳሚ የሚተላለፍ የ12ኛ ክፍል የስነ ህይወት ትምህርት ፕሮግራም ነው። ባለፈው ፕሮግራማችን ዩኒት 2 ሌሰን 1ን ለማየት ሞክረናል። ዩኒት 2 ሌሰን 1 ማይክሮ ኦርጋኒዝምን የተመለከተ ነበር። እንግዲህ ማይክሮ ኦርጋኒዝሞች ምን እንደሆኑ፣ ማይክሮ ኦርጋኒዝሞች በአይን የማይታዩ ጥቃቅን ተዋሲያን መሆናቸውን፣ እነኚህ ማይክሮ ኦርጋኒዝሞች ደግሞ የተለያዩ ክፍሎች እንዳሏቸውና እነኚህም ባክቴሪያ፣ ቫይረስ፣ ፕሮቲስታ እና ፈንጋይ ግሩፖችን የሚያካትት እንደሆነ አይተናል። ከዛም በተጨማሪ ስትራክቸር ኦፍ ባክቴሪያ የባክቴሪያል ስትራክቸርን ምን አይነት እንደሆነ በስዕል ተንተራሰ ገለጻ አድርገን ነበር። ከዚህም በተጨማሪ የሴሉ ስትራክቸር እንዴት በውጫዊውና ውስጣዊው አካል ውስጥ የሚገኙትን ስትራክቸሮች በዝርዝር ለማየት ሞክረናል። በተጨማሪም ለማየት ሞክረነው በዩካሪዮቲክና በፕሮካሪዮቲክ ኦርጋኒዝሞች መካከል ያለውን ልዩነት ለማየት ሞክረናል። እንግዲህ በዛሬው ዕለት የምናየው ስለ ባክቴሪያ በሌሰን 2 ላይ የምናየው የባክቴሪያ ሼፕ ይሆናል ማለት ነው። እንግዲህ ባክቴሪያዎችን በተለያየ መንገድ ክላሲፋይ ማድረግ እንችላለን። በሼፓቸው ላይ ተንተርሰን፣ በሴል ወላቸው ተንተርሰን፣ ሴል ወሉ ምን ያህል ቀለም አብዞርብ ማድረግ እና ሬዚስት የማድረግ ኃይል እንዳለው እዛ ላይ ተንተርሶ ክላሲፋይ ማድረግ ይቻላል እና በተለያየ መንገድ ክላሲፋይ ማድረግ እንደሚቻል እናቃለን። ዛሬ ሼፓቸውን እናያለን። በዚህ ሌሰን ውስጥ ዩኒት 2 ሌሰን 2 ባክቴሪያል ሼፕስ ይላል። እንግዲህ የባክቴሪያዎች ሼፕ ማለት ነው። ባክቴሪያዎች የተለያዩ ሼፖች አላቸው። ባክቴሪያ ሃቭ ዲፈረንት ሼፕ size and arrangement cell shape nature of and without bacteria have different shape size and arrangement cell shape nature of multicellular aggregate motility formation of spore and reaction to the gram stain are some of the most important features used to classify bacteria. ምንድነው ባክቴሪያዎችን ክላሲፋይ ለምናደርግባቸው የተለያዩ መንገዶች አሉ። ከነኚህ መንገዶች መካከል አንደኛው ሼፓቸው ነው፣ ሁለተኛው ሳይዛቸው ነው፣ ሶስተኛው ደግሞ ሴሎቹ እንዴት ነው አሬንጅመንታቸው፣ የሴሎች አሬንጅመንት በነጠላ በሁለት በሶስት እንደዚሁም በብዙ ክምችት አሬንጅድ ሆነው ልናገኛቸው ተያይዘው ልናገኛቸው እንችላለን። እዛ ላይ በመንተራስ እንደዚሁም ኔቸር ኦፍ መልቲሴሉላር አግሪጌት እንግዲህ መልቲሴል አግሪጌት ስንል ሴሎቹ እንግዲህ ዩኒሴሉላር ናቸው። እነኚህ ሴሎች በአንድነት ተደራርበው ልናገኛቸው እንችላለን። በቁጥራቸው ከሁለት ጀምሮ እስከ ሶስት አራት በርከት ባለ መልኩ ሞቲሊቲ፣ ይሄ እንግዲህ እንቅስቃሴያቸው፣ ሞቲሊቲ ማለት እንቅስቃሴ ነው። የተለያየ አይነት እንቅስቃሴ አላቸው። ፍላጀላ ያላቸው በዛ አማካኝነት ይንቀሳቀሳሉ። ግላይንዲንግ ሙቭመንት አለ የተለያየ። ይሄንን በመንተራስም ክላሲፋይ ማድረግ ይቻላል። ፎርሜሽን ኦፍ ስፖር ስፖር ፎርም የሚያደርጉ ባክቴሪያዎች አሉ፣ ፎርም የሚያደርጉ ባክቴሪያዎች አሉ። እንግዲህ ይህንን ስፖር ፎርሜሽን ላይ በመንተራስ ደግሞ ባክቴሪያዎችን ካታጎራይዝ ወይም ክላሲፋይ ማድረግ እንችላለን ማለት ነው። ሌላው ሪአክሽን ቱ ዚ ግራም ስቴን አር ሰም ኦፍ ዚ ሞስት ኢምፖርታንት ፊቸር ዩዝድ ቱ ክላሲፋይ ባክቴሪያ። እንግዲህ ግራም ስቴን የምንለው እንግዲህ ባክቴሪያዎቹን ማቅለም እንችላለን በምናቀልምበት ጊዜ፣ ስቴኒንግ ማቅለም ማለት ነው። ያንን ስቴን ያደረጉ ትን ስቴን ይዞ የማቆየትና ቶሎ የመልቀቅ ባህሪ ያላቸው ባክቴሪያዎች አሉ። እዛ ላይ በመንተራስ ባክቴሪያዎችን ክላሲፋይ ማድረግ እንችላለን ማለት ነው። እንግዲህ ባክቴሪያ ሴል ካን ቢ ፋውንድ ኢን ባክቴሪያ ሴል ኢን ሲንግል ፎርም ሊገኝ ይችላል። ካን ቢ ፋውንድ ኢን ቱ ሴልስ ስታክ ቱጌዘር ኦር ኤግዚስት ኢን ዚ ፎርም ኦፍ ቼንስ በሰንሰለታማ መልክ፣ በነጠላ መልክ እንደዚሁም ሁለት ሆነው ተጣብቀው ልናገኛቸው እንችላለን የባክቴሪያ ሴሎችን ማለት ነው። ባክቴሪያል ሴል ሼፕ ካን ቢ ግሩፕድ አዝ እንግዲህ ባክቴሪያዎቹን ደግሞ በሼፓቸው ላይ ተንተርሰን እንደሚከተለው ግሩፕ ማድረግ እንችላለን ማለት ነው። ኮክሳይ ወይንም ሲንጉላር ኮከስ ነው፣ ኮክሳይ ፕሉራል ነው። ዊዝ ስፍሪካል ሼፕ እንግዲህ ስፍሪካል ሼፕ ያላቸውን
ባክቴሪያዎች የራሳቸው ስያሜ አላቸው ያ ስያሜ ፕሉራል ኮክሳይ ሲንጉላር ኮከስ የምንለው ስፌሪካል ሼፕ ያላቸው ባክቴሪያዎች ነው ማለት ነው ሌላው ባሲላይ ሲንጉላር ባሲለስ ዊዝ ሮድ ሼፕድ ባክቴሪያ እንግዲህ ባሲላይ ወይንም ባሲለስ ባክቴሪያ የምንለው የዱላ ቅርጽ ያለው ባክቴሪያ ነው ያ ዱላ መሰል ቅርጽ ያላቸውን ባክቴሪያዎች በጥቅሉ ባሲላይ ባክቴሪያ እንላቸዋለን ሲንጉላሩ እንግዲህ ባሲለስ ነው ማለት ነው ሌላው ደግሞ ስፓይሮቼትስ ዊዝ ስፓይራል ኦር ኮርክስክሪው ሼፕድ እንግዲህ ይሄ ስፓይራል ሼፕ ያላቸውና ወይንም ይሄ ቡሽ መክፈቻ ስክሩ ያንን አይነት ስትራክቸር ያላቸውን ባክቴሪያዎች ስፓይሮቼትስ ብለን እዛ ውስጥ እናካትታቸዋለን ማለት ነው ሌላው ደግሞ የባክቴሪያ ሼፕ ይሄ ኮማ ሼፕ የምንለው ነው ይሄ ኮማ ቫይብሮ ኮሌራ ኮሌራ ምጪ የሆኑት ባክቴሪያዎች በአብዛኛው ይሄ ኮማ አይነት ሼፕ ያላቸው ናቸው እንግዲህ እዚህ ጋር እነኚህን በአራት ግሩፕ የሆኑትን ባክቴሪያዎች እዚህ ጋር ማየት ይችላላችሁ ኮክሳይ ባክቴሪያ ዚሄ ሲንግላር ኮከስ ዳይፕሎኮክሳይ ሁለት ናቸው ማለት ነው ቴትሬድ ሳርኪኒያ ስትሪፕቶኮክሳይ ስቲፋሎኮክሳይ ነኚህ እንግዲህ የኮክሳይ ባክቴሪያ አይነቶችና በዚህ መልኩ ከነኚህ በአንዱ በሁለቱ በእንደዚህ አይነት መልኩ ልናገኛቸው እንችላለን ማለት ነው እነኚህ ቀጥታ ይሄ የሚያሳየን የኮክሳይ ባክቴሪያዎችን ሲሆን እዚህ ጋር ስትመጡ ደግሞ ባሲላይ ወይንም ይሄ ሮድ ሼፕድ ባክቴሪያዎች የምንላቸው ነው ኮኮ ባሲለስ ይሄ እንግዲህ ወደ ክብነት ወደ ዱላ መልክም ሳይሆን ወደ ክብነትም አይነት ይዘት ስላለው ኮኮ ባሲለስ ባክቴሪያ ይባላል ዜጋ ትክክለኛው ሮድ ሼፕ ያዘው ደግሞ ባሲለስ ባክቴሪያ እንለዋለን እዚህ ባሲለስ ባክቴሪያዎች እንደ ባሲላይ ባክቴሪያ እንደ ኮክሳይ ባክቴሪያ ሁሉ በጥንድ መልክ ሊገኙ ይችላሉ በሰንሰለታማ መልክ ሊገኙ ይችላሉ ይሄ ዳይፕሎ ባሲላይ ባክቴሪያ የምንለው ነው ሁለት ሆነው እናገኛለን ስትሪፕቶ ባሲላይ ይሄ ደግሞ አራት ጥንድ ነው የሚገኘው ፓሊሳድስ ደግሞ እነኚህም በዚህ መልኩ ይገኛሉ ማለት ነው እያንዳንዱ የባክቴሪያ ዝርያ ሼፑ አንድም ቢሆን በተለያየ መልክ በጥንድ መልክ በሰንሰለታማ መልክ እና በተለያየ አሬንጅመንት እናገኘዋለን ማለት ነው አዘርስ ስፓይራል እዚህ ጋር ይውላል ስፓይራል አቃላችሁ ዚግዛግ ፎርም ያላቸው ናቸው ካሪኖ ባክቴሪየም እንግዲህ ይሄ ካሪኖ ባክቴሪየም የምንለው ደግሞ ይሄን አይነት ሼፕ አለው ቫይብሮ ባክቴሪያም ያንን አይነት ሼፕ ያላቸው ይሄን ይመስላሉ ኮሌራ አምጪ የሆነው ባክቴሪያ ይሄን አይነት ሼፕ አለው ስፓይሮቼታ ይሄን እንግዲህ በጣም ዚግዛግና ረዘም ያለ ባክቴሪያ ነው እንግዲህ ባክቴሪያዎችን ሼፕ በመናይበት ጊዜ በእነኚህ በሶስት ዋና ዋና አራተኛው እነኚህ አሉ ይከፈላል ማለት ነው ባክቴሪያ can be classified based on their cell wall composition and whether or not they are retaining dyes during gram stain እንዲህ ከሼፓቸው በተጨማሪ ደግሞ ባክቴሪያዎችን ክላሲፋይ ማድረግ የምንችልበት ሌላ ዘዴ አለ ይሄውም their cell wall composition የሴል ወላቸውን ይዘትና whether or not they are retaining dyes during gram staining በgram staining ግዜ በመናቀልማቸው ግዜ staining ማለት ልብ አድርጉ ማቅለም ማለት ነው ሴሎቹን በመናቀልምበት ግዜ ያንን ቀለም ይዞ የማቆየትና በቀላሉ decolorized የመሆንን characteristic ይሄ እንግዲህ ከወሉ ከሴል ወላቸው structure ጋር ተያያዥነት ያለው ነው ያንን በመንተራስ መከፋፈል ይቻላል ማለት ነው ተማሪዎች ይሄንን እንግዲህ gram positive እና gram negative ባክቴሪያ ተብለው በሁለት ይከፈላሉ stainን ይዞ በማቆየት እና ባለማቆየት አቅማቸው ተንተርሶ in this case the bacteria can be classified into two as gram positive bacteria and gram negative bacteria gram positive bacteria have a distinct purple appearance when observed following gram staining እንግዲህ እነኚህ ግራም ፖዚቲቭ ባክቴሪያ የምንላቸው ባክቴሪያ ዝርያዎች ከግራም ስቴኒንግ ፕሮሰስ በኋላ ፐርፕል የሆነ ከለር ሪቴን አድርገው ያቆያሉ ማለት ነው ይሄ ባህሪያቸው ነው እንግዲህ ግራም ፖዚቲቭ እንድንል ያስቻለን ከዚህም በተጨማሪ ይሄን ለሆነ የቻለበት ምክንያት ምንድነው ነው this is due to the retention of the purple crystal violet stain
enzytic peptidoglycan layer of the cell wall. እንግዲህ ይሄ ለየት ያለ ከግራም ኔጋቲቭዎቹ ለየት ያለ የሴል ዎል ቲክነስ እና የፔፕታይዶግላይካን layer ስላላቸው ይሄ layer ቀለሙን መጥቶ ሪቴን አድርጎ የማቁኘት አቅም ስላለው ነው ማለት ነው። ይሄ በዚህ የተነሳ ነው ይሄንን purple appearance ይዘው እንዲቆዩ ያስቻላቸው። እና ይሄን ዋናው ምክንያት examples of gram positive bacteria gram positive bacteria ሆኑ ደግሞ የተለያዩ ባክቴሪያዎች አሉ። እዚህ ለምሳሌነት በኤግዛምፕል የምናያቸው all staphylococci bacteria, all streptococci bacteria and some listeria species እነኚህ ናቸው እንግዲህ ከgram positive bacteriaዎች ውስጥ የሚካተቱ የባክቴሪያ ምሳሌዎች ማለት ነው። በመቀጠል የምናየው gram negative bacteriaዎችን ይሆናል። gram negative bacteria loses the crystal violet stain and take the color of the red counter stain in Gram's method of staining. ምን ማለት ነው እንግዲህ gram negative bacteriaዎች ይሆኑ gram stain ካደረግናቸው በኋላ crystal violet stainን lose ያደርጉና ወደ ይሄንን purple color retain አያደርጉልንም ማለት ነው። እንደገንደውም stainን lose ያደርጋሉ። እንደዛ ይሄንን stain lose የሚያደርጉ purpleን ይዘው የማያቆዩ ከሆነ gram negative bacteria ነው ምንላቸው። This characteristic is due to having a cell wall composed of thin layer of peptidoglycan glycan. እንግዲህ ፔፕታይዶግላይካን የባክቴሪያዎች ሴል ዎል ስሪት ነው። ከለሩን ሉዝ አድርገው ያንን ፐርፕል ከለር ሪቴን ማድረግ ያልቻሉበት ምክንያት ማለት ነው። በመቀጠል ታች መታውት እዚ ስሉ ላይ የምናየው comparison of gram positive and gram negative cell walls ይላል። በgram positive ባክቴሪያዎችና በgram positive ባክቴሪያዎች መካከል ያለውን የcell wall comparison ነው የሚያሳየን። እዚ ጋር እንደምታዩት characteristic of the cell wall ነው። እዚ በዚህ በኩል የተቀመጠው እዚ ጋር gram positive ባክቴሪያን ነው የሚወክለው አንድ፣ እዚ ጋር ደግሞ gram negative ባክቴሪያ። እንግዲህ number of major layer ይላል። number of major layer of cell wall gram positive ጋር አንድ ነው፣ gram negative ጋር ሁለት ነው። ሁለት ሌየር አለው ማለት ነው። chemical composition ይላል። እዚ ጋር peptidoglycan እዚ ጋር ደግሞ ሊፒ ፖሊሳካራይድ ነው። ይሄ በልዩነቱ ማየት ትችላላችሁ። ሌላው overall thickness of the cell wall የoverall thicknessን በመናይበት ጊዜ የgram positive thicker ነው። በቁጥርም ተቀምጧል ከ20 እስከ 80 ናኖሜትር ነው። gram negative ጋር በመተመጡበት ጊዜ ደግሞ ከ8 እስከ 11 ናኖሜትር ነው። እንግዲህ ከ20 እስከ 80 እና ከ8 እስከ 11 መካከለ ያለውን ልዩነት ታያላችሁ፣ መገመት ትችላላችሁ ማለት ነው። አውተር ሜምብሬን gram positive ጋር የለም። gram negative ጋር ግን outer membrane አለው። የዛ የoutter membrane መኖር ደግሞ ምንድነው ቀለሙን አብዞርብ እንዳያደርግ ይከላከላል፣ ወይንም የአብዞርቬሽን አብዞርቭ የማድረግ ፓወሩን አቅሙን ይቀንሰዋል ማለት ነው፣ ይከላከላል ማለት ነው። ሌላው ፕሪ ፕላዝማቲክ ስፔስ እዚህ ጋር ናሮ ነው፣ እዚህ ጋር ደግሞ ኤክስቴንሲቭ ነው። ፖሪን ፕሮቲንስ እንግዲህ ፖሪን ፕሮቲንስ የምንላቸው gram positive ጋር የለም፣ gram negative ጋር አለ። ሌላው እንግዲህ ዚጋ እንደምታዩት permeability to molecules ተሞ ስንል permeability gram positive ጋር more permeable ነው፣ gram negative ጋር ግን less permeable ነው ማለት ነው። እንግዲህ ይሄ permeability ወሳኝነት አለው ማለት ነው፣ ቀለሙን መጥቶ ለማስቀረትና ለመምጠጥ። እንግዲህ እነኚህን ልዩነቶች እናያለን ማለት ነው በሴሉላቸው በgram positive ባክቴሪያና በgram negative ባክቴሪያ ሴል ዎል መካከል። እሺ እንግዲህ በቴብሉ ላይ ወይንም በቻርቱ ላይ ካያችሁት የግራም ኔጋቲቭ እና ግራም ፖዚቲቭ ልዩነት ሴል ዎል ልዩነት በተጨማሪ ስዕላዊ መግለጫ እዚህ ጋር ተቀምጧል። ይሄን ስዕላዊ መግለጫ በመታዩበት ጊዜ በስዕል የተገለጸውን ይሄ ግራም ፖዚቲቭ ባክቴሪያን ሴል ዎል ሪፕሬዘንት የሚያደርግ ነው፣ ይሄኛው ግራም ኔጋቲቭ ባክቴሪያን ሴል ዎል ሪፕሬዘንት የሚያደርግ ነው። እዚህ ላይ እንግዲህ የሴል ሌየሩን ልዩነት የሴል ሌየሮቹን መጠን በቀላሉ ማየትና ሁለቱን ኮምፔር ኤንድ ኮንትራስት ማድረግ ትችላላችሁ። ይህንን በደንብ በማየት ልዩነታቸውን
በቀላሉ ከቻርቱ ጋራ በማገናዘብ በግራም ኔጌቲቭ እና ግራም ፖዚቲቭ መካከል ባክቴሪያ መካከል ያለውን ልዩነት መግለጽ ወይንም መረዳት ትችላላችሁ ማለት ነው። ይህ በመቀጠል የምንሄደው እዚህ ግራም ስቴኒንግ ፕሮሰስ ኢንክሉድስ ፎር ቤዚክ ስቴፕስ ወደ ግራም ስቴኒንግ ፕሮሰስ ነው የምናየው። ይሄ ግራም ስቴኒንግ ፕሮሰስ ኢንክሉድስ ፎር ቤዚክ ስቴፕስ ይላል። አራት ደረጃዎች አሉ። ስቴፕ ባይ ስቴፕ ነው ግራም ስቴኒንግ በምንሰራበት ጊዜ። እንግዲህ ግራም ስቴኒንግ በላብራቶሪ ውስጥ የሚደረግ ነገር ነው። ባክቴሪያዎችን ለመለየት ሆስፒታሎች ውስጥ እንደዚሁም የምርምር ቦታዎች ላይ ይሄንን ግራም ስቴኒንግ ፕሮሰስ ይከናወናል። እንግዲህ ያንን ለማከናወን ሶስት ደረጃዎች አሉት። የመጀመሪያው ደረጃ ሂት ፊክስ ይላል። ሂት ፊክስ ማለት ምን ማለት ነው? ሁልጊዜ በማይክሮስኮፕ ሳምፕል ስፔሲመን በምንወስድበት ጊዜ ስላይድ ላይ ነው የምናደርገው። ስላይዱ ላይ እንዲጣበቁ ማድረግ ማለት ነው። አታች እዚህ ባክቴሪያ ቱዚ ስላይድ። የመጀመሪያው ሳምፕላችሁን የባክቴሪያ ከምንም ይሁን ከምን የምትወስዱት ሳምፕል ስላይድ ላይ ማድረግና ስላይድ ላይ እንዲጣበቅ ማድረግ ነው። ፈርስት ስቴፕ ሂት ፊክስ የሚለው። ሰከንድ ስቴፕ አፕላይ ዚ ፕራይመሪ ስቴን ክሪስታል ቫዮሌት። እንግዲህ ከሚቀጥለው ሁለተኛው ደረጃ ደግሞ አፕላይ ዚ ፕራይመሪ ስቴን ክሪስታል ቫዮሌት፣ የፐርፕል ከለር ያለውን ክሪስታል ቫዮሌት አፕላይ እናደርግበት እንሰጣለን ማለት ነው። በዛ ስቴን እናደርጋለን ማለት ነው። ሶስተኛው አዲንግ ሞርዳንት። እንግዲህ ምንድነው ሞርዳንት የምንለው? ይሄ እንደ መከለሻ ሆኖ የሚያገለግል ነው። አዲንግ ሞርዳንት ግራምስ አዮዲን አዮዲንን እንጨምርበታለን ማለት ነው በሶስተኛ ደረጃ። አራተኛ ደረጃ ላይ ራፒድ ዲክላራይዜሽን ዊዝ ኢታኖል አሲቶን ኦር ኤሚክስቸር ኦፍ ቦዝ። እንግዲህ በአራተኛ ደረጃ ላይ ስንመጣ ደግሞ ዲክለራይዝ የማድረግ ነገር ከለሩ እንዲወገድ አልኮሆል፣ አሲቶን ወይንም ሚክስቸር ኦፍ የሁለቱን ሚክስቸር በመጠቀም ያንን ወዲያው አፕላይ እናደርጋለን ማለት ነው። ካውንተር ስቴን ይሄንን እንግዲህ ዲክለራይዝ ካደረግን በኋላ ካውንተር ስቴን ደግሞ የምንጨምረው አለ። ሳፈርኒን የሚባል ማቅለሚያ ነው። ዜን ዚ ኦብዘርቭ ዚ ከለር ኦፍ ቼንጅ አት ኢች ስቴፕ ስቴፕ እያንዳንዱን ከእንትኑ በኋላ እንግዲህ በአምስተኛ ደረጃ ካውንተር ስቴኒንግ ሳፈርኒን ካደረግንበት በኋላ ዜን ቺ ዜን ናት ዛ አይደለችም፣ ይቅርታ አስተካክሏት። ዜን ኦብዘርቭ ዚ ከለር ቼንጅ አት ኢች change at each levels. The staining technique includes simple staining using single dye or differential stainings using different dyes. ነው እዚህ ጋ ሲንግል ዩዚንግ ሲንግል ዳይ ለማለት ነው። ያንን አስተካክሉ። እንግዲህ ስቴን በምናደርግበት ጊዜ አንድ አይነት በማቅለሚያ ቀለም መጠቀም እንችላለን ወይንም የተለያዩ ማቅለሚያ ቀለሞችን መጠቀም እንችላለን ማለት ነው። እንግዲህ ይሄንን በመጠቀም ይሄንን ኤክስፐሪመንት ብናካሂድ ይሄን አይነት ውጤት ነው የምናገኘው ማለት ነው። ይሄ ስዕሉን ላይ እንደምታዩት ግራም ፖዚቲቭ ባክቴሪያ ነው፣ ይሄኛው ግራም ኔጋቲቭ ባክቴሪያ ነው። እንግዲህ ግራም ፖዚቲቭም ግራም ኔጋቲቭም መነሻቸው ላይ ስታዩቸው ከለራቸው አንድ ነው። ከለርለስ አድርገን ብንወስድ ከዛ ክሪስታል ቫዮሌት ዊዝ ፐርፕል ከለር እንትን ጨመርንበት ስቴን አደረግን አቀለምን ማለት ነው። በመጀመሪያው ፊክስ አደረግን፣ ከዛ በመቀጠል ስቴን አደረግን፣ በመቀጠል አዮዲን ትሪትመንት አዮዲን አደረግንበት። ይህን አዮዲን ካደረግን በኋላ ዲክለራይዜሽን ነው። ዲክለራይዝድ እንዲሆን በምናደርግበት ጊዜ እዚህ ጋር ከለሩ አልጠፋም፣ እዚህ ግራም ኔጋቲቭ ጋር ከለሩ ለቀቀ፣ ዲክለራይዝድ ሆነ ማለት ነው ግራም ኔጋቲቭ ጋር። በመቀጠል ካውንተር ስቴን በምንጨምርበት ጊዜ ይሄኛው ያንኑ ፐርፕል ከለር ሪቴን ሲያደርግ የግራም ኔጋቲቭ ግን ፒንክን ሪቴን አደረገ። እንግዲህ ይሄ በቀጥታ የግራም ኔጋቲቭ እና ግራም ፖዚቲቭ ባክቴሪያዎችን የምንለይበት መንገድ ነው። ይሄንን ፕራክቲካል አክቲቪቲ ወይንም በዚህ መሰረት ነው እንግዲህ ባክቴሪያዎች ግራም ኔጋቲቭ እና ግራም ፖዚቲቭ ተብለው ካታጎራይዝ ሊደረጉ የቻሉት ማለት ነው። እንግዲህ ተማሪዎች ለዛሬ ያለን ትምህርት በዚህ ይጠቃለላል። ይህንን ሰብስክራይብ ማድረግ ላይክ እና ሼር ማድረግ አትርሱ። በሚቀጥለው ፕሮግራም እስክንገናኝ ደህና ሁኑ። ለጻይነ ላስተማረን ሰው ግን ቀኑ ጀለማ